I'm talking about the injustice, the outrage of human trafficking, which must be called by its true name, modern slavery. በማታለል ወይም በኃይል በማስፈራራትና በማስገደድ እንዲሁም ስልጣንን አላግባብ በመጠቀም በሰዎች ላይ የሚፈጸም ህገወጥ ተግባር ነው ይሉታል ዘመናዊ ባርነትን ባስገዳጅ ጉልበት ስራ ያለ ፍላጎት በሚፈጸም ጋብቻና በህገወጥ የሰዎች ዝውውር እንዲሁም በጾታዊ ትንኮሳዎች ዘመናዊ ባርነት ይንጸባረቃል የተባበሩት መንግስታት ድርጅት ባወጣው ሪፖርት በአሁኑ ወቅት በአለም ዙሪያ 50 ሚሊዮን በላይ ሰዎች የዘመናዊ ባርነት ሰለባ መሆናቸውን አመላክቷል ከነዚህ ውስጥም ከ27 ሚሊዮን በላይ የሚሆኑ ባስገዳጅ ስራ ውስጥ የሚገኙ ሲሆን ከ3 ሚሊዮን በላይ የሚልቁት ደግሞ ህፃናት ናቸው ይላል ሪፖርቱ ከ2 ሚሊዮን የሚበልጡ ሰዎች ደግሞ ተገደው በገቡበት ትዳር ውስጥ ናቸው ሲልም ያትታል ድርጅቱ ዘመናዊ ባርነት ከጊዜ ወደ ጊዜ አሳሳቢነቱም እየጨመረ መምጣቱን በሪፖርቱ አመላክቷል ባለፉት ምዕተ ዓመታት በአለም ላይ ብዙ ለውጦች የተመዘገቡ ቢሆንም በሚሊዮኖች የሚቆጠሩ ሰዎች አሁንም የባርነት ሰለባ ሆነው ስለመቀጠላቸው መንግስታቱ ድርጅት እወቁልኝ ብሏል አለም በሳይንስና ቴክኖሎጂ ዘርፍ የተሻለ የድገት ምራፍ ላይ በመትገኝበት በዚህ ዘመን ከ50 ሚሊዮን በላይ ሰዎች የዘመናዊ ባርነት ሰለባ መሆናቸው አለም ማብቂያ በሌለው የሰባዊ መብት ረገጣ አዙሪት ውስጥ መሆኗን አመላካችን ይላል ተመድ በሪፖርቱ የኮቪድ-19 ወረርሽኝ ድህነት ጦርነትና ያየርነ ብረት ለውጥ እየተባባሰ ለመጣው የዘመናዊ ባርነት ምክንያት ናቸው ሲልም ሪፖርቱ አስቀምጧል ባለማቀፍ ደረጃ በ2030 ዓለምን ከዘመናዊ ባርነት ነጻ የማድረግ ውጥን እንደመርህ ቢቀመጥም እንደ አውሮፓውያን አቆጣጠር ከ2016 እስከ 2021 ድረስ ብቻ የዘመናዊ ባርነት ሰለባ የሆኑ ሰዎች ቁጥር በ10 ሚሊዮን ከፍ ብሏል ሴቶችና ህፃናትም ከፍተኛውን ቁጥር እንደሚይዙ ጥናቱ አመላክቷል በመንግስታቱ ድርጅት የተሰራው ጥናት እንደሚያሳየው ባለማችን ከ150 ሰዎች ውስጥ አንዱ የዘመናዊ ባርነት ቀንበር ሰለባ ነው በተለያዩ መድረኮች የሃያላኑ መሪዎች ለጉዳዩ ትኩረት እንደሚሰጡት ቢደመጡም በራሳቸው በበለጸጉ ሀገራት ሳይቀር ይኸው ዘመናዊ ባርነት ተግባራዊ ሲሆን ይስተዋላል ሲል ሪፖርት ይተቻል Palace in this country that is leading the campaign against modern slavery ህገወጦች ከዘመናዊ ባርነት በየአመቱ ከ150 ቢሊዮን ዶላር በላይ ህገወጥ ገቢ እንደሚያገኙም ድርጅቱ አስታውቋል ችግሩ በቂ ትኩረት አለማግኘቱ ደግሞ በሰው ስቃይ ለሚነግዱ ህገወጦች ስራቸውን ካለማንም ከልካይ እንዲያጠጡፉት የተመቻቸው ሁኔታን እንደፈጠረላቸው የሰባዊ መብት ተሟጋቾች ይናገራሉ ሪፖርቱም ህገወጥ የሰዎች ዝውውር የወሲብና የህፃናት ጉልበት ብዝበዛ እንዲሁም ህፃናትን በግዳጅ ለጦርነት የመመልመል አደገኛ ሁኔታዎችን ማስወገድ ያለም መንግስታት ሞራላዊ ግዴታቸው ነው ይላል ለኢትዮጵያን አቆጣጠር ታህሳስ 10 ቀን 1948 በተባበሩት መንግስታት ጠቅላላ ጉባኤ ላይ የጸደቀው የአለማቀፍ የሰባዊ መብቶች ሰነድ ማንም በባርነት ወይም የባርነት አያያዝም እንዲሁም የባርነት ንግድ በማንኛውም መልኩ የተከለከሉ ናቸው በሚል ያስቀምጣል ሰዎች ህይወታቸውን በስቃይ እንዲገፉ የሚያደርገው ዘመናዊ ባርነት ማብቂያው መቼ ይሆን ዛሬም በተመድን ትኩረትን የሚሻ ጉዳይ ሆኗል We are not for sale!